أنا استلينك زاري تاتشنل مع زاني زينو زاري متاهوت ليت بالي عرس جدي بتلاي بوتا هينن يمتسامو سووش للي لو تشم سووش شير انتتارقو عساس باشو هلو جدي بلكتو لين دم التايوت انين ينجمي لها لا في النت يزالوت الرينو جدي زاري زاني متانو يتبقى سيتوش دمت ኢትዮጵያን እምነት እናቶች የጾምና የጸሎት አዋጅ ለሰላም በሚል ነው ዋናው ሐሳቡ እንግዲህ ማዚ ከኢትዮጵያንም ስኖረው አሁን ለረፍት ወደዚህ ሀገር ስለመጣች ከዚህ ሐሳብ ጋር ለምን እናንተስ በሰሜን አሜሪካ ያላችሁ አትተባበሩንም በኢትዮጵያ ያለው የእምነት እናቶች ህብረት በአጠቃላይ በዚህ መንኩ ወደ የሚጸልዩበትን አዋጅ ስላወጁ እንግዲህ ኤፕሪል 21 2023 ነገ ከነጎዲያ አርብ ማለት ሮፋሙስ አርብ ስለሆነ ስላለችን ሐሳቡ ምንድነው እንዴት ነው ይሄንን ሐሳብ ያመጣችሁት በሚል እኔም ደግሞ ለእናንተ በዚህ ሐሳብ ላይ እንደምትስማሙ ስለገባኝ ለምን ማዚ ራሷ ሼር ብታረገን በሚል ነው ዛሬ አብራን የመጣነው ማዚዬ ዌልካም እንግዲህ ሲ ሐሳብሽን አስረጅን በዚህ የጸሎት ጥሪ ላይ እሺ ስለዚህ ድል እግዚአብሔርን አመሰግናለሁ እናንተንም እጅግ አርግ ያመሰግናለሁ ሁላችሁንም በጌታ ስም ሰላም ዳችኋለሁ ይሄ ጥሪ የእምነት ሴቶችን በሙሉ ያዘ ነው ኢትዮጵያውያን ሁላችንም የእምነት ሴቶች ነን ምክንያቱም ርዕሳችን ሰላም ሰላም ስለሆነ ሰላም ሁሉንም ሴት ይወክላል ሰላም ያንዳንዷን ሴት ይጣራል ሰላም የትውልድ ጉዳይ ነው ስለዚህ ስለ ሰላም አብሮ መስራት በጣም ከምንም በላይ አዋጭ ርዕስ ነው ለአብሮነት ሰላም ወዳዶች አብረው ይተባበራሉ ስለዚህ በተለይ ይሄ የሰላም ጥሪን የጀመርነው አሁን ሳይሆን 1997 ላይ ዲቦራ አብሪ ሴቶች አገልግሎትን ይዘን እና በዚህ በዲቦራ አብሪ በአንድ አስቸጋሪ ወቅት ላይ እግዚአብሔር በልባችን ባስቀመጠው ነገር ተነሳን ያ ምንድነው እናት ለሰላም መልእክት አላትና ሰላም ከሁሉ በላይ ነው ይሄንን ጥሪ እየተጣራን ልዩ ቀን ለኢትዮጵያ ብለን ለምን 3 ቀን የጾም የጸሎት ጊዜ በሁሉም ቤተ እምነት በህዝብ ሃይማኖቶች ውስጥ ሁሉ ለምን አይታወጅም በሚለው ተነሳን አባቶች በጣም ከባድ ጊዜ ስለነበረ በደስታ ተቀበሉ ምናልባት ይሄ መንገድ ሳይሆን አይቀርም በሚል እያንዳንዱ ቤተ እምነት ተቀበለ እና አባቶችንም ቅርብ አረግናቸው የሚወክሉልን እና ሄደና መልእክታችንን ማስተላለፍን በተወሰነ ደረጃ አንዳንድ ቤተ እምነቶች በብዛት ይሄንን ጾም ጸሎት እንዲደረግ አዘዙ እና ይሄደባቸው ሁኔታዎች ነበሩ እንደዚሁ ትንሽ አላጠግብ ሲለን ደግሞ ሚሊኒየም ዋዜማ ላይ ደግሞ ቀጣል ይሄንን ርዕስ ማለት ነው በ2000 መግቢያ ላይ እና በዛም ጊዜ ይሄው ነገር የተወሰኑ ቤተ እምነቶች በጣም በሚገርም ሁኔታ ፍሬ ሐሳቡ አንድ አይነት በተመሳሳይ ጊዜ ሁሉ ቤተ እምነት በመላ ኢትዮጵያ በአንድ ጊዜ እንዲሆን ነበር የጠየቅነው በተወሰነ ፐርሰንት ሄዷል አሁንም ልባችን አላረፈም ያ ብቻ ይደረጋል ብቻ ሳይሆን በየጊዜው የአደጋ ምልክት በሚያሳይ ጊዜ ያቺ መውጫ መንገድ ወደ ልባችን ይመጣል ስለዚህ አሁን ደግሞ በጣም ደስ ይላል በሀገር ደረጃ የእምነት ተቋማትም ይሄን አይነት የጾም ጸሎትን ለማድረግ ከፍተኛ ጥረት እየተደረገ ነው ነገር ግን እኛ ስናስበው ከሁሉ በላይ እናት ለሰላም ምንም ጥያቄ የለው አንድ ጊዜ በመላ ኢትዮጵያና ኢትዮጵያውያን ባሉበት ስፍራ ሁሉ በተመሳሳይ ልባችን ውስጥ ባለው መቃተት ልባችን ውስጥ ባለው ጩኸት መጸለይ ይቻላል ብንጸልይ ይሄ እንደ ጥቁር ደመና ሆኖ በላያችን ያንዣበበው ፍርሃትን ድንጋጤን የሰማናቸው የሚያስደነግጡ ያየናቸው የሚያስደነግጡ የሰዎች ሀዘንና መከራ የሚያስደነግጥ የሰዎች የቤት መፈራረስ የሚያስደነግጥ ኦ ይሄን ያህል ማየት ከቻልን ምን ያህል የሞራል ዝቅጠት በኢትዮጵያ ውስጥ አለ ይሄንን ካየን ምን ያህል አደገኛ ሁኔታዎች በቀላሉ ሊከሰቱ ይችላሉ ምን አይነት መርዝ አለ ሰው ያልደረሰበት
እንግዳው ይመርዝ የሚደፋው ይውስብስብ ችግር ሊፈታ የሚችለው በሰው ኃይል ብቻ ሳይሆን በሰው ብልሃትና አቅም ብቻ ሳይሆን በቅኖች ብቻ በጥቂት ቅኖች እንቅስቃሴ ብቻ ሳይሆን መላው ህዝብ በልቡ ተነሳስቶ እግዚአብሔር ክፉን አርቅልን ክፉን መርዝ አርቅልን የጨለማውን ኃይል ደም አፍሳሹን በቃ ከልክልልን ብሎ በእውነተኛ ንስሐ ቢወድቅ ይመለሳል። እንግዳውስ ለዚህ ሁሉ ደግሞ የመጀመሪያው ተጠያቂ እኔ ነኝ እንደናት። ምክንያቱም ትውልድ በእኛ እጅ ነው ያለፈው። ትውልድ ወደ ምድር ሲመጣ አድጎ ባህል ወርሶ የሚታየው በሴት እጅ አልፎ ነው። ስለዚህ እኔ እናት ነኝ። ስለዚህ ለተጎጂው እናት ነኝ። እናት ደግሞ ምልስ ናት፣ ይቅር ባይ ናት። ያ ብቻ አይደለም፣ ትውልድን ያሳለፈች እስከሆነ ድረስ ከፊቷ ያሳደገች እስከሆነ ድረስ በሰማይ አምላክ በእግዚአብሔር ፊት ወድቀን እኛ እኔው ነኝ እንደ ዮናስ እኔው ነኝ፣ ኃጢአተኛው እኔ ነኝ፣ ጥፋተኛው እኔ ነኝ፣ በእኔ ይለፍ ይቅር በለኝ ብሎ ትውልድን ይዞ ለመቆም እነዚህን ነገሮች እንግዲህ ከኮሮናው ከመምጣቱ በፊት ጀምሮ ደግሞ ስንንቀሳቀስ ነበረ። ነገር ግን አሁን ደግሞ የግድ በጣም እጅግ ወሳኝ ደረጃ ላይ በደረስንበት ጊዜ እነዚህን ነገሮች ለብዙዎች ማካፈል ጀመርን። በብዙዎች ልብ ውስጥ ምንም ልዩነት በሌለ ሁኔታ በተመሳሳይ ሁኔታ ልባቸው በሴቶች ህይወት ውስጥ ይነድ ነበር። ስለዚህ እኔ ነኝ ብለን በእግዚአብሔር ፊት ምህረትን መለመን፣ እኔ ነኝ ብለን ትውልዳችንን ባክ ተመለስ የሚለውን ድምፅ ማሰማት እንደማለት ነው በሌላ አነጋገር። ስለዚህ እግዚአብሔር በዚህ መንገድ ይረዳናል። ደግሞም እርሱ የሚለመን አምላክ ነው፣ ደግሞም ለሰው የማይቻል ይቻለዋል በሚል እምነት ከሁሉም የክርስቲያን ቤተ እምነትና ከኢትዮጵያ እስልምናዎችም ጋር ሆነን እግዚአብሔርን የሚፈሩ ኢትዮጵያውያን የሰማይ አምላክ አለ ፈጣሪ አለ ብለው የሚያምኑ ሁሉ ስለ ሰላም ይቆሙ ዘንድ የእግዚአብሔር ጥሪ አለ። እግዚአብሔር እንደሚፈሩ ሁሉ ሰላም በጣም ሴንሲቲቭ፣ በጣም ወሳኝ፣ በጣም አስፈላጊ ወገኖቼ። ስለዚህ ይሄ በሁላችንም ውስጥ ትልቅ ሸክም እና ይሄን ሸክም ኢትዮጵያውያን ሴቶች ባሉበት ስፍራ ሁሉ በአንድ ላይ ሲወድቁ እግዚአብሔር ዘንበል ይላል ብለን አምነን ይህንን ለማድረግ ተነሳስተናል። እንግዲህ ሀሳቡ ለሶስት ቀን ለማድረግ ነው። የፊታችን ማለት ነው ነገ ሮብ፣ ሐሙስና አርብ ይከናወናል ማለት ነው። ቀን የጸሎት አርስት ምን ይመስላል? እንግዲህ አይ ነው ያለፈው ጊዜ ሲነጋገሩ እንደሰማሁኝ ይሄ ቀንም የተወሰነበት ምክንያት አንደኛው ፋሲካ ሊገባ ሁሉ ሰው ጾም ላይ ነው ያለው። በእስልምና እምነትም ያሉ ሰዎች በረመዳን ገፍቶ በጾም ላይ ናቸው ያሉትና በዚህ በጾም ጊዜ ሁሉም ወደ ፈጣሪው እግዚአብሔርን እንዲለምን ነው። እንግዲህ የሮቡ የጸሎት አርስት፣ የሐሙስ የጸሎት አርስት፣ የአርቡን ደግሞ የጸሎት አርስት እስቲ ንገሪኝ ማለት ነው። እሺ እንግዲህ ትልቁ ነገር እነዚህ ሶስት ቀናቶች የሚያሳዩን ያው አንደኛ ከፊታችንም ምርጫ አለ። በዛ ውስጥ ብዙዎቻችን እንደምንሰማው ሰላም ወዳድ ብዙ ኢትዮጵያውያን እንዳሉ ሁሉ ብዙ ቅኖች እንዳሉ ሁሉ እንደዚሁ ደግሞ የጥቂቶች አመፀኝነት፣ የጥቂቶች ስለ ሰላም ግዴለሽነት፣ የጥቂቶች የራሳቸው ከልብ አላማ የተነሳ የሚንቀሳቀሱበት እንቅስቃሴ በተለይ ለሴቶች ስጋትን፣ ጭንቀትን፣ መማፀንን፣ መቃተትን የሚያመጣ መንፈስ አለ። አሁን እንግዲህ ይሄ ያለውን ነገር ነው መልክ ባለው መልክ ለምን አናደርገውም በሚል ነው የተነሳ ነው እንጂ ርዕሱ ሀሳቡ ግልጽ ነው እና እዚህ ለብዙዎቹ ለመላክ ሞክረናል። አሁንም እንደምንመለከተው በአንደኛው ቀን እና አጠቃላይ መንፈሱ በአብዛኛው ንስሐ እንድንገባ ነው። እኔው ነኝ ነው የሚለው እዛ ላይ ያወጣናቸው ሀሳብ ቲሙ ልክ ዮናስ እኔ ነኝ ጥፋተኛው እንዳለ እኔው ነኝ በሚል ለማውጣት ሞክረናል። ስለዚህ የመጀመሪያው ቀን ወክለን ህዝባችንን የምንነጋገርበት ነገር ምንድን ነው? እግዚአብሔርን የተዳፈርንበትን በተለይ ለዘመናት የፈሰሰውን ደም ስንመለከት አሁንም
በእኛው ዘመን ውስጥ በሚገርም መልክ በተለያየ ስፍራ የንጹሃን ደም መፍሰስ እነዚህ ነገሮች ግድ ይሉናል በእግዚአብሔር ፊት መውደቅ ንስሐ መግባት ማንንም ወደ ማንንም እጁን ሳይጠቁ ማንንም ይሄን ያደረገውን ያን ቁጭ ብሎ መገረም ሳይሆን በእግዚአብሔር ፊት ወድቀን እኛ በድለናል ኢትዮጵያውያን እኔ እንደናት በድያለሁ እና ማረ የሚል ጸሎት ነው የመጀመሪያው ነገር ማለት ነው እና ማረን ስንል እንግዲህ እግዚአብሔርን የተዳፈርንበት ነው የመጀመሪያው ማለት ነው ሰውን ክቡር ሰውን ማጥፋት በራሱ ክቡር ሰውን ማጥፋት እግዚአብሔርን ትልቅ መዳፈር ነው ከዚህ ጋር እንግዲህ ተያይዞ ያሉ ኑዛዜዎች ይኖራሉ ማለት ነው ብዙ ኑዛዜዎች አሉ የዘመናትን ያባቶቻችንን በሙሉ በደል ግጭቱን ደግሞም ከክቡር ሰው ይልቅ ሌሎች ነገሮችን ባስቀደምንበት ሁሉ የምንናዘዝበት ይሆናል ማለት ነው የመጀመሪያው ቀን ዝርዝሮቹ እዛ ውስጥ ስለሚኖሩ እሱን ሁሉ አሁን ማንበብ ማስፈልገኝም ሁላችንም ልናያቸው የምንችላቸው ናቸው ነገር ግን ይሄንን ስናስብ ከተናዘዝን በኋላ ለውጥ ያስፈልገናል አዲስ ልብ ያስፈልገናል የተሐድሶ ልብ ያስፈልገናል እና እግዚአብሔር ኢትዮጵያን የለውጥ ንፋስ እንዲያነፍስ እንጸልያለን የለውጥ ንፋስ እግዚአብሔርን የሚፈራ ህብረተሰብ እንዲሆን እግዚአብሔርን የሚያከብር ህብረተሰብ እንዲሆን እግዚአብሔር እንደ አዲስ የሚያድሰው እንዲሆን እንደሱ አይነት ልመናና መማጸን ደግሞ በሁለተኛው ቀን ንስሐችንን ተርሰን እንደገና ከእግዚአብሔር ዘንድ እንማጸናለን ማለት ነው የአጠቃላዩ ነው የምናገረው በሶስተኛው ቀን ደግሞ እንደዚህ የጸለይናቸው እንደዚህ የተናዘዝናቸው ነገሮች ያሰብን ስለሰማህ በአንተ ዘንድ አሜን ስለሆነ እነዚህ ነገሮች ስለተደመጡ በቃል መሰረት እንዲህ ብለህ የምትመልስ አምላክ የማትለወጥ አምላክ ስለሆንክ ብለን እግዚአብሔርን ከልባችን የምናመሰግንበት ይሆናል ማለት ነው። ምክንያቱም ሁሉ ጊዜ ከእግዚአብሔር ዘንድ ተስፋ አለ። ነገር ግን እግዚአብሔር በፊቱ እንድንወድቅ እንድንዋረድ ይፈልጋል። እንደገና ደግሞ እግዚአብሔር በሩን እንድናንኳኳና እንድንማጸን የለውጥ ነገር እንድንናገር እንድንጸልይ ይፈልጋል። ደግሞም በእምነት ቆመን ደግሞ እግዚአብሔር እንድናመሰግን ያስፈልጋል። ስለዚህ በአጠቃላይ የንስሐ እንደገና ደግሞ የምልጃና የልመና ሁለተኛው ቀን እንደገና ሶስተኛው ደግሞ እግዚአብሔር ጸሎታችንን ስለተለመነን ስለሰማን ምስጋና ይሆናል ማለት ነው። እና በዚህ ውስጥ እንግዲህ ብዙ ርዕሶች አሉ። ስለምርጫውም የምንጸልይበት ሁኔታዎች ይኖራሉ። ነገሮች በሰላም እንዲከናወኑ እንጸልያለን። ያለውንም አጠቃላይ በጤናም አኳያ ያለውን በሀገሪቱ ሁኔታ ያለውን የቆዩትን የሞራል ዝቅጣቶችን በሙሉ ይዘን ነው በእግዚአብሔር ፊት አራግፈን የምንነሳበትና እግዚአብሔርን የምናመሰግንበት ይሆናል ማለት ነው። እንግዲህ ይሄ ነው አጠቃላይ ሁላችንም ኢትዮጵያን አጠቃላይ የሚመለከት ስለሆነ መላው ክርስትናና መላው እስልምና እምነት እነዚህን ሶስት ቀን በነዚህ ርዕሶች ውስጥ ሆኖ ይጸልያል። በነገራችሁ ላይ እነዚህ ርዕሶች ሁሉም ተስማምቶበት የወጡ ናቸው። ሁሉም ተስማምቶበት አንዳንዱ እንደውም በ97 ይወጣል። በ97 ዓመተ ምህረት ምክንያቱም ከኢትዮጵያ ታሪክ ጋር ከነባራዊው ጋር የተያዘ ስለሆነ ጥቂት ነገሮች ናቸው ከአሁኑ ጋር ተጨማምረው የወጡት ማለት ነው። እና እግዚአብሔር እንግዲህ ካለ በመላ ኢትዮጵያ የተበተኑ ሴት ልጆቹ በሀገር ውስጥ ያሉ ሴት ልጆቹ በሙሉ ይልቁንም ከቀኑ 6 ሰዓት እስከ 7 ሰዓት ሙሉ ቀን እንኳን በጸሎት ብንውል ያቺ ሰዓት ግን ሁሉም ሰው ለእግዚአብሔር በአንድ ጊዜ ወደ እግዚአብሔር የሚጸልይበት ጊዜ እንዲሆን ነው የተስማማነው ማለት ነው። እና ይሄንን ይመስላል እንግዲህ እዚህም ቨርጂኒያ ያላችሁ የእግዚአብሔር ሴት ልጆች እንደዚሁም ደግሞ ወንድሞችም ተመችቷቸው አብረው ጆይን ካረጉ እሰየው ሚከለክል ህግ የለም እንኳን ተገኙልን እንጂ ያው ተያይዞ ነው ሁሉም ነገር እና እግዚአብሔር ያክብርልን ይላል ጸሎቱን በዛ አይነት መልክ ተያይዘን እንሄዳለን ማለት ነው። ይሄንን እድልና እንትን ስለሰጣችሁ በእውነት አመሰግናለሁ። እኔም በጣም የማረከኝ ገና መጀመሪያው ቃል ስሰማ እኔ ነኝ የሚለው ኃላፊነት ወስዶ በእግዚአብሔር ፊት ንስሐ መግባት። ምክንያቱም አሁን ሁሌ የምናየው በሶሻል ሚዲያውም በምንም
የጥቆማ ከሌ እንዲያረገ ሄዘር እንዲያረገ ነው። አሁን ግን እኔ ነኝ እናት የጎዳይም የሟችም የሚለው ውስጤ በጣም ቀረና ስለሞቱትም ስለፈሰሰውም ደም እግዚአብሔር ፊት ንስሐ ልንገባን ይገባል። የገዳዮቹንም ይቅር ብለን ለእነሱ ልንጸልይ ይገባል። አገራችንን በአሁን ባለችበት ሁኔታ በጸሎት በእግዚአብሔር ፊት ይዘን እንቀርባለን። እንግዲህ የምትችሉ ባላችሁበት እንግዲህ በኢትዮጵያ ምሳ ሰዓት ማለት በኢስተርን ታይም 5 AM እስከ 6 AM ባለው ጊዜ ነው። ሰው እኛ ስራ ከመሄዳችን በፊት ያለው ሰዓት ላይ ሁሉ ሰው ባለበት ተንበርክኮ ለዚህ ለመጣው ሮብለት የንስሐ ጊዜ፣ ሐሙስን የምልጃ ጊዜ፣ አርብን ደግሞ የምስጋና ጊዜ አድርጎ እንዲል አንድ በአንድ ልብ በአንድ መንፈስ በእግዚአብሔር ፊት እግዞ ብለን ስንቆም እግዚአብሔር ደግሞ ይሰማናል። ብዙ ብለናል፣ ብዙ ነገሮች ፓርቲሲፔት አድርገናል። አሁን ደግሞ እስቲ ሊለመን የሚችል ሁሉን ደግሞ ሊያደርግ ለወደሚችል ወደ እግዚአብሔር እንድንቀርብ ነው ዛሬ መልእክቱ። እንግዲህ ይህንን ሜሴጅ በዩቱብም በፌስቡክም የምታገኙ ሰዎች ጊዜ ወስዳችሁ ለተለያዩ ሰዎች ሼር አድርጉ። በግሩፕ ደግሞ እንደዚህ የተመሰረተ ጓደኝነትም ካለ ለምን በቃ ይችን 3 ቀን ጠዋት ጠዋት ተገናኝተን በስልክም እንጸልይ። እዚህ ጋር ለንደን ያሉት ይመስለኛል በዙም ይገባሉ። ሞርኒንግ ፕሬየር እና አፍተርኑን ፕሬየር ብለውም ያቀረቡት ሰዓት አለ። በሱም መግባት የምትችሉ ሰዎች ገብታችሁ ከነሱ ጋር ጸልዩ። በየአቅጣጫው ብቻ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ያላችሁ ኢትዮጵያኖች በሙሉ ለሀገራችን ለሰላም እንድንጸልይ ነው የዛሬው ጥሪ። ስለሰማችሁን ይህንንም ሼር ስለምታደርጉ እናመሰግናለን። ኤቭሪዴይ ደግሞ ይህንን ጸሎት በጸለያችሁ ጊዜ ሶሻል ሚዲያችሁ ላይ ይሄ አሁን ኢትዮጵያ ያሉት ኦልሬዲ ይሄ ቲሸርት አላቸው እኔ ነኝ የሚል ይሄንን ቲሸርት አሰርተው ኦልሬዲ ለብሰዋል። እኛ አሁን የደረሰን ሌት ስለሆነ ባይሆንም በወረቀትም እንኳን ጽፋችሁ ደረታችሁ ላይ አድርጋችሁ ሜሴጁን ለሰው እንዲዳረስ እንድታደርጉ። ማዝዬ አንቺም ቲሸርት እኔ ነኝ ይላል አይደል? አንቺም ጽፈሽ ቆመሻል። አዎ፣ ስልክ እንደዛ እንደዛ እንድናደርግ ነው የጋበዝናችሁ። እግዚአብሔር ይባርካችሁ።